ሸገር ካፌ ሸገር ካፌ ሸገር ካፌ ጤና አድማጮቻችን በሸገር ካፌ ከአበባው ጋር እንገኛለን የካቲት ጸጋይ ገብረ መድን አበቅቴ ውሉን አይሰትም አገር የካቲት ደረሰ አዋሽ ደሞ ደፈረሰ እንዳለው የካቲት በሀገራችን የዘመቻ የጦርነት የአብዮት ወቅት ነው ስለ የካቲት ሁነቶች ለመወያየት የታሪክ መምህሩንና ተመራማሪውን አበባ ጋብዘናል አባባው ለምንድን ነው የካቲት ነው ጠኛ የሆነው የወቅት ጉዳይ ነው ምክንያቱ የገበሬ ሀገር በመሆኑ ነው ምናልባት የመጀመሪያው የለም ጦርነትም የገበሬዎች ወይም ከግብርና ጋር የተያያዘ ጦርነት ነው ይባላል ብዙ ከዘመናዊ ጦርነቶች ጋር ስናወዳድረ የመጀመሪያው የአለም ጦርነት ያው በአንድ በኩል ያው የሚሊተሪ ነገር ብዙ ሜተር አቀቅ ደግሞ የሰው ሀይል ይፈለግ ስለነበረ አውሮፓ ገበሬውንም ምኑንም ነው ያዘመተው ለምን በወቅቱ ብዙ ሰው ወደ ቅኝ ግዛቶች ልኳል አውሮፓ ጀርመን ብዙም ቅኝ ግዛት ስለሌላት ምንድን ያደረገችው በቂ የጦር ሀይል ነበራት እንግሊዝ ፈረንሳይ የተንሰራፋ የቅኝ ግዛት ስለነበራቸው ብዙ ሰው ክለርክ አድርገው አስተዳዳሪ አድርገው ወታደርም አድርገውም ስለላኩ ያው ያለ ያለውን ገበሬውንም ሌላውንም ሰብስበውን ወደ ጦርነት ያስገቡት ለዚህ ነው ለማንኛውም የእኛን ሀገር ስንመለከት ለምንድኖ የካቲት እንደዚህ የጦርነት የዘመቻ በኋላም ደግሞ የአብዮት ወቅት የሆነው ለምንድን ነው እንግዲህ አንዳንዱ የአጋጣሚ ነገር ይመስላል አንዳንዱ ግን ከወቅቱ ጋር የሚያያዝ ነው አሁን የእኛ ሀገር እንግዲህ በግብርና የሚተዳደር ሀገር ነው ወትሮም ቢሆን አሁን ያስከሆነ ድረስ እንዶ በረጅም ታሪካችን ዞር ብለን ስናይ ይሄ ነገስታቱ ባላባቱ መሳፍንቱ ምንድን ነው የሚያደርጉት ዘመቻም ካለ ምንም ካለ የየካቴት ወር ይመረጣል የካቴትን በብዙ ምክንያት ይመርጡታል እንግዲህ አንደኛው ምንድነው ይሄ አዝመራ ይሰበሰባል በዚያን ጊዜ አዝመራ ስለሚሰበሰብ ብዙም ይሁን ትንሽም ይሁን ሰራዊት ይዞ ለመጓዝ ምቹ ነገር ይፈጥራል አሁን የእኛ ሀገር ሰራዊት በተፈጥሮ አንደኛ ያው በግር የሚሄድ ሰራዊት ነው እንደዚህ ያን ያክል ብዙንትንም አይጠይቅም ግን ከሰራዊቱ ጋር ብዙ ጓዝ ነው የሚንቀሳቀሰው የንጉሰ ነገስቱ ሰራዊት ከሆነ ከነፍጥ ከያዘው ጋሻ ከያዘው ጎራዲም ከያዘው ከጀሌው ሁሉ ሌላ ምን አለ ይሄ አገልጋዩ ድንኳን እንደ እንደገና ደግሞ የተለያየ ነገር የሚያበስለዋለ እንኳን ንጉሰ ነገስት ይቅርና አንድ ባላምባራስ እኮ ወደ ዘመቻ ሲሄድ አሽከር አገልጋይ አብሳይ ይዞ ነው የሚሄደው ያ ስለሆነ ይሄ ከድንኳን ተካዩ ጀምሮ ሌላ አገልግሎት ከሚሰጠው ህዝብ ጋር የተጫና አጋሰስ ደግሞ ይኖራል ብዙ ሄ ድንኳኑንም ጓዙንም ሁሉንም ነገር ሚይዝ ማለት ነው ያ ስለሆነ በየካቲት ወር በአብዛኛው የኢትዮጵያ ክፍል እንደው በጣም ደጋ የተባለውና ወይ ድንች ወይ እንደዚህ የሚያምርት ካልሆነ በስተቀረ መሬቱ ነጻ ነው ማሳው በፈለግሽበት መንቀሳቀስ ትችያለሽ ግድ በጠባብ መንገድ አትጓዥም አንድ ሱ ነው ሁለተኛ ደግሞ ዝናብም የለበትም ደረቅ ወር ነው ደረቅ ወርክ እስከሆነ ድረስ ወንዞችንም በቀላሉ ለመሻገር ይመቻል መልካዎች በዛ ጊዜ አሻጋሪ ናቸው አሁን እንግዲህ እያንዳንዱ ወንዝ መልካ መልካ አለው እንደ አሁኑ መቼም ትንሽ የዚህ የአየር ንብረቱ ለውጥ ብዙውን ወንዛ ሸው አድርጎታል እንጂ ወንዞች አያሻግሩም ክረምት ላይ እና መልካ ተፈልጎ ነው የሚሻገሩት በየካቲት ወር ግን ያለ መሻገር ይቻላል በየትም ቦታ ማቋረጥ ቀላል ነው ያ ስለሆነ ዝናብ አለመኖሩ ውሀ ሙላት አለመኖሩ እንደ ልብ ያንቀሳቅሳል ለምሳሌ ሲወሰድ አንዳንዴ ና ተብሎ ሲጠራ እንኳ ንድ ባላባት ማለት ነው በንጉሰ ነገስቱ ወይንም ደግሞ የእሱ የበላይ በሆነው በራሱ ወይ በደጅ አዝማቹ ሲጠራ ክረምት ከሆነ ውሃ ሙላት ማማኛ ምኮ ነው መሄድ ካልፈለገ አይ አሁንማ እንዴት አድርጌ ውሃውም አያሻግረኝም ወንዙም አያሻግረኝም አልመጣም ይላል ምክንያት ሲሰጥ ነው ካልሆነ ደግሞ በጋ ላይ ከሆነ በዚህ ስለማያመሀኝ ምን ይላል ያው ጉንፋን ይዞኛል ሲሻለኝ እንዲሁኝ ያለው ጠበል ወርድ አስቤ ነበር እንዲሁኝ እነዚህ ማመሀኛዋች ናቸው ዞሮ ዞሮ ወደ ነጥባችን ስንመጣ የካቴት እንደ ልብ ለመንቀሳቀሴ አመቺ ነው የስንቅ ችግርም ደግሞ አለኮ ብዙ ጊዜ አሁን ክረምት ላይ የኛ አገር ባላገር ይቸገራል በጋው ላይ ሰርግ አለ ንግስ አለ አለ ምኑ በዚህ ሁሉ ማህበሩ አለ ያወጣል ያን አውጥቶ አንዳንዱ እንግዲህ ይደህያል በጣም ስለሚደህይ አሁን ክረምት ላይ እንኳ እንደ አንድ ንጉስ ልንቀሳቀስ ቢል ስንቅ ከየት ነው የሚወስደው ጭኖ አይደለም በአብዛኛው የሚንቀሳቀሰው አይደል እንዲ ከየተገኘበት ቦታ ከየተገኘበት ቦታ ባለ አገሩ ይባላል ተሰሪና ወራሪም ይለቀቃል ተሰሪ ማለት አሁን አንድ ንጉስ ወደ አንድ ቦታ ቢሄድ ሰላም ያለበት ቦታ ከሆነ ምንድን ነው የዛ አካባቢ ባላምባራስ ወይም የዛ አካባቢ ገዥ ካለ የንጉሱን ሰራዊት እየከፋፈለ እንደየ አቅሙ እንደየሰው ማለት ነው ከሌ ቤት ሁለት ወታደር ከሌጋ አስር እንደያቅሙ ይመድባል ይሄ ተሰሪ ማለት ነው እዛ ያድርና ያ ወታደር በማግስቱ መሄድ ከሆነ ምንድን ይሰጠዋል የለት ቀለ የሚሆነው ቀለቡ ደግሞ ይሰጠዋል ያችን ስንቅ ይዞ ይጓዛል የሚቀጥለውም ሲያድሩ እንደዚህ ተሰሪ ሊሆን ይችላል ሶስት አራት ቀንም ሊቆዩ ይችላሉ ግን ጠላ ይሄ እንጀራ ምን ምን ተደርጎ ሌላ እርጎ በግ ዶሮ ረድ ምን ሊላ አይችልም በተሰሪ እንትን ማለት ነው የተገኘውን ከገበሬው ጋር የገበሬው ማዕድ ነው እንጂ የተለየ ለሱ ወታደሩ ክብር ተብሎ የሚደረግ ነገር የለም ካደረገም ይቀጣል መጥፎ አገር አልገብር ያለምን ከሆነ ደግሞ ወራሪ ይለቀቅበታል ወራሪ ማለት ሂድና ግባ ያገኘውን ይዘህና እህልም የሚሆንህን እንጀራም ቢሁን ከብትም ሊነዳ ይችላል አሁን በየካቲት ወር ባላገር እህሉን ሰብስቡ ሌላውንም ነገር አሰናድቶ ቁጭ ስለሚል ምን ይሆናል በቂ እህል አለ ስለዚህ ሰራዊት ይዘው ሲንቀሳቀሱ ምንድን ነው የሚሆነው የስንቅ ችግር አይታሰብም በየሄዱበት ያለው እንጂ የሌለው ባለ ሀገር የለምና በዛም ምክንያት ነው ብዙ ጊዜ የካቲት እንዲሁም መጋቢት ለዘመቻ የሚመረጡ ነገስታቱ ስንቅ ይዘው አይሄዱ ያለበት እሱ ነው አንደኛው ትልቁ እንደም ዋናው ምክንያት ማለት ነው እንግዲህ የካቴት 12 አለ 23 የአድዋ በአል አለ 6 66 አብዮት ይባላል እና ሌሎችም እንደዚሁ እናነሳሳቸው በዚህ በየካቲት ወር ያለፉትን የታሪክ ሁነቶች ከ66 አብዮት እንነሳ ምክንያቱም የካቲት 12 እና 23ን ከዚህ ቀደም ብዙ ጊዜም አንስተነዋል በኋላም እናነሰዋለን ግን ይሄኛው በአገራችን በጣም ትልቅ የስርአት ለውጥ የተካሄደበት ወቅት ነበር ይሄ ህዝባዊ እንቅስቃሴ እንግዲህ የመጀመሪያው አብዮት ማለት ይሻላል በ ስድስት እንዴት እንደ እንደነበር ና ነሳሳው አዝጋሚው ለውጥ ነበር አይደለም ይባለው ምክንያቱም ቀስ እያለ በሂደት ነው የተበሂደት አንዳንዶቹ ደግሞ ምን ይላሉ መሰለሽ እንደውም ሁለት አብዮት አድርገው ያስቀምጠሉ እነዚህ በኢትዮጵያ አብዮት ዙሪያ መጽሀፍትንም እንደዚህ በርከት ያሉ አርቲክሎችን የጻፉ ምሁራን ማለት ነው የካቲቱ አብዮትና የመስከረሙ አብዮት ብለው የ የካቲቱ ያ ህዝባዊ ቁጣው መነሳሳቱና ለስርአቱ መንገዳገድና በቃ መውደቁ አይቀር መሆኑን ያመላከተ ምሁሩን ገበሬውን የከተማ ነዋሪውን ሌላውንም ያሳተፈ እንቅስቃሴ ነበረ ያኛውን የመስከረሙን አብዮት ነው የሚሉት ለምድ የዘውድ ስርአቱ ተገረሰሰ ንጉሰ ነገስቱ ከስልጣናቸው ወረዱ ስለዚህ የዘውድ ስርአት አበቃ ብለው እንደሁም ኢትዮጵያ እንደ አብዮት አይደለም የተካሄደው ሁለት አብዮት ነው የካቲቱና የመስከረሙ ፌብሪ ሪቮሉሽን እን ሴፕቴምበር ሪቮሉሽን ይላሉ ግን ያው ከወቅታችን ጋር ይሄ የካቲትን ስናየው የካቲት ሲነሳ ግንባር ቀደም ሆኖ የሚነሳው የአብዮቱ መጀመር ነው የኢትዮጵያ ቢወ ፈነዳ ነው አይደል ያው ፈነዳ ሲባል አንደኛ አልተጠበቀም በእንደዚህ አይነት ሀገር ላይ ይሄ ለውጥ ይመጣል ብሎ ህዝብ አንድ ጊዜ ተነስቶ እንደዛ የሚፈራውን ስርአት ይኮንናል ያው አግዛል ተብሎም አይጠበቅም ሁለተኛ ደግሞ ድንገተኛ ነበር እና ዞሮ ዞሮ መነሻው ምንድነው ነው ይሄ በፈረንጆቹ በ ሶስት የነበረው የኦይል ክራይሲስ ነው ያ በሴፕቴምበር 1973 በፈረንጆች ጀመረ እና የኦፔክ አባል የሆኑ የአረብ ሀገራት የነዳጅ አንሸጥም ብለው ማቀብጣሉ። ጣሉ የየውም ኪፖር ጦርነት ስለነበረ ያው ሌላው የዓለም ክፍል ይሄ እስራኤል ደጋፊ ነው በሚል በነዳጅ ለመቅጣት ነበረ ነዳጅ ካልሸጡላቸው በኢኮኖሚያቸው ላይ ታላቅ ተጽዕኖ ያመጣል ነው በእርግጥ አምጥቷል በተወሰነ መንገድ እና ያ ኢትዮጵያ ጋር ሲደርስ እንግዲህ ቀስ እያለ ቀስ እያለ ሁሉን ነገሮች እንግዲህ የካቲት ላይ እንዲመጡ ያደረጋቸው ምንድነው የነዳጅ ዋጋ ጭማሪ ያ ብዙውን ህዝብ አቁስሎታል እንግዲህ የተጠራቀመም ደግሞ ውዝፍ የፖለቲካ ዳዎች ነበሩበት እነዛ ተሰብስበው በካቲት ወደ አራት የሚሆን የካይት 1966 ተከታታይ ነገሮች ተፈጠሩ አንደኛውና የመጀመሪያው ይሄ የመምህራን የደሞዝ ጭማሪ ጥያቄ ለንጉሰ ነገስቱ አቀረቡ እና ተመለሱ ምንም ያን ያክል የጎላ ነገር አልተፈጠር ያስደነገጠው ግን በዛኑ ቀን የካቲት አራት ምን ይካሄዳል የኢትዮጵያ አየር ሀይል መኮንኖች አለቃቸውን አስረው የወታደራዊ አመጽ አይነት ነገር አካሄዱ ይሄ ትንሽ አስበረገገ ምክንያቱም የወታደሩ አመፅ ይደጋገም ስለነበረ የንጉሰ ነገስቱንም መንግስት ትንሽ ድንጋጤ ላይ እየጣለ ይመስላል ብሎ በየካቲት ሰባት ያው ብዙ ጊዜ የኢትዮጵያ ቢሁት ሲነሳ ተማሪዎችና የተማሪዎች እንቅስቃሴ ያለ የሚነሳ የካቲት ሰባት በጣም ከፍተኛ የሆነ አመፅና ከፍተኛ የሆነ ሰልፍ አካሄዱ ተማሪዎች እና የንጉሰ ነገስቱን ስርዓትም ክፉኛ ያወገዙበት ነው የካቲት አስራ አንድ እንደገና የመምህራን የስራ ማቆም አድማ በመላገሪቱ ተደረገ እንግዲህ እነዚህ ጠንካራ ማህበራት ነበሩ የመምህራን ማህበር በጣም ጠንካራ ነበረ ጠንካራ የሚባሉት አንደኛ የመምህራን ማህበር ነው ሁለተኛ የባንኮች ነበራቸው ሶስተኛ ደግሞ የምድር ባቡር ሰራተኞች እነዚህ የፖለቲካ ንቃተ ህሊናውም ነበራቸው ከዛ ግን የጠነከረው የመምህራን ነው ምክንያቱም መምህራኑ በጣም ከፍተኛ የሆነ ይሄ ስርአቱን የመተቸት በስርአቱ ያለመርካት አዝማሚያ ያሳዩ ስለነበረ ነው እና ይሄ የካቲ አስራ አንዱ የመምህራን የስራ ማቁም አድማ አገሪቱን ያንቀጠቀጠው እና ያ ፖለቲካ ትርታውና የፖለቲካ እንቅስቃሴው በአዲስ አበባ ብቻ የተገደበ ሳይሆን ወደ ክፍለ ሀገርም እንዲስፋፋና ሁሉም እንዲሰማ በነገራችን ላይ አስተማሪ የያዘው ነገር በጣም ከባድ ነው በኢትዮጵያ ሁነ ምክንያቱም ተጽዕኖ ቀላል አይደለም በዚያን ጊዜ ደግሞ አስተማሪ ማለት የህብረተሰቡ ትልቅ ልሂቅ ነው በህብረተሰቡ ያለው ቦታ ከፍተኛ ነው ተደማጭነት አለው እንዴ የተማረ ነው አይኑን የገለጠ ነው ተብሎ ስለሚታወቅ ሁሉም የሚከተለዋል ና ለዛ ነው ትልቅ እንቅስቃሴ የሆነው ማለት ነው እና ደሞዝ ይጨመረን የሚለውንም በኋላ እንደም ወደ ሰልፍ ቀየሩትና ደሞዝ ሁለተኛ ደግሞ ይሄ የኤጂኬሽን ሴክተር ሬቪው አዲስ የትምህርት ፖሊሲ መጡ ነበረ እሱም ይቅር ብለው ተቃውሞ ብዙ እንትን አደረጉ አብዮቱ ሲነሳ ግን የካቲ 1966 ትልቁ የሚሆነው የታክሲ ነጆች አመጽ ነው እንደውም አንዳንድ ሰዎች የታክሲ ነጆች አመጽ ነው የስልሳ ስድስት አብዮት ፈነዳ የሚባለው በዚህ ጊዜ ነጂዎች ነጆች ይላሉ ለምን መምህራን ለብቻቸውን ያቀነቀኑት አሁን ቅድም ይሄ የአየር ሀይል እንትኖችም ሲባል ተጽዕኖ ወሬው ይሰማል እንጂ እንትን አልነበረ የታክሲ ነጂዎች ልክ ደግሞ ያልታሰበ እና ያልታቀደ ነው ድንገት የተጀመረ ደሞ ፈነዳም ያሰኘው እሱ ነው ድንገት የተጀመረ አቁመው እነሱ ሲሰለፉ ሁሉም ሰው ተከተለ ሃይማኖት አለየም እና አለየም ህዝባዊ መልክ ያዘ አሁን በመምህራን ብንወስደው ትንሽ የሙያ ማህበርነትና በሙያ እንትን የመጠየቅ ጥያቄውም ደሞዝ ጭማሪ ማብሮ ስላለ እንትን የለ ግን የታክሲ ነጆች ስራ ማቆም እና አመፅ ሲከተል አዲስ አበባም እንግዲህ ያን ባልኖርበትም ከጽሁፉ እንደምረዳው ምናልባት አንቺ አይተሹ ሊሆን ይችላል እና አዲስ አበባን ያናወጣት ነው ከዚያ በኋላ ተመሳሳይ ደግሞ ስሜቶች በሌሎችም ከተሞች ተቀነቀኑ እና የካቲት አብዮቱን አስጀመረ ንጉሠ ነገስቱ ሞክረው ነበረ የካቲት አስራ ስድስት ምናልባት የካቴት አስራ ስድስት የሚመርጡት እሳቸው ያው ከሃይማኖቱ ማኳያ ትልቅ ባህል አደለ የካቴት አስራ ስድስት የኪዳነ ምህረት ምናልባት ለዛ ይሁን አንዳንዴ የአጼ ኃይለስላሴ ስላሴ እንደዚህ እንትኖችን ወቅቶችን ህዝቡ ከሚገባው ና ከምንትን ከሚለው ነገር ጋር ከሚያምንበት ጋር ሊጠቀሙት ይችላሉ ና ናሴ አስራ ስድስት በቴሌቪዥንም በ ሬዲዮም ህዝቡ እንዲረጋጋ ይካቴት አዎ የካቴት አስራ ስድስት የትምህርት ፖሊሲው እንደሚቀር እንደገና ደግሞ ይሄ ነዳጅ ዋጋ ጭማሪውም የሚስተካከል መሆኑን አሳወቁ ለወታደሩና ለመለዩ ለባሹ ያኔ እና ለ መምህራን ደግሞ የደሞዝ ጭማሪ እንደሚደረግ አሳወቁ ግን ያ ንግግር ምንም የፈየደው ነገር የለም እንቅስቃሴው እየተስፋፋ ሄደ በሰራዊቱ በኩልም ያለው እንደው በዛ ህዝባዊ እንቅስቃሴውን በደንብ አድርጎ የማስተዋል ና ምን እናደርግ የሚል ነገር ተጀመረ ዞሮ ዞሮ አብዮቱ ሲነሳ ትልቅ ሁኖ የሚነሳው የካቲቱ የህዝብ አመፅና የተለያዩ የሙያ ማህበራትም የተማሪዎች እንቅስቃሴ ና ህዝባዊ ገጽታ መያዙ ነው ከዚህ ጋራ ው ረሃቡም የፈጠረው ስሜት አለ ያው ቢደበቅም ብዙ ቦታ ላይ እንግዲህ ይሄ ነገር ናህል ሀገርም ምንም እንዳይሰማ ብዙ ሙከራዎች ተደርገዋል አንደኛ ረሀብተኞችን በየመንገዱ እያስቆሙ ወደ አዲስ አበባ እንዳይመጡ ማድረግ ነበረ ሸዋሮ አካባቢ ደብረሲን አካባቢ ሎሎጆችም አካባቢ ማለት ነው አዲስ አበባ የገቡትን ደግሞ ወደ ሾላ አካባቢ ነው አዘጋጅተ እዛ እንዲሆኑ ማድረግ ነበር እሱም ከፍተኛ እንትን የፈጠረ ነው ለማንኛውም ግን መስከረም ሁለት ላይ ነው ይሄንን ጽዕኖን የምናየው በህዝቡ ዘንድ የዚህ የረሀቡ ፊልም ከታየ በኋላ ነው በንጉሱ ላይ ህብረተሰቡ እንግዲህ የመስከረም የመስከረም ሁለቷ በአንድ በኩል ጥሩ የፖለቲካ ታክቲክ ነው ሁለተኛ ደግሞ ያልሰማው ህዝብ አለ ወሎ ተራበ ኮረም ተራበ ይሄ ተራበ ትግራይ ተራበ ሲባል እንደው ዘመድ ያለው ያውቀው ይሆናል በወሬ ወሬ ማለት ነው ምክንያቱም መርዶም ይደርሰዋል የሞተውንም ሌላውንም የራቡን ግን ምን ያክል መክፋት በምን ያውቀዋል ሰው ያው ሂዶ ያየ ካልሆነ በስተቀር ማለት ነው ይሄ ደግሞ ትልቅ ዶክመንተሪ ነው ስለዚህ ላልሰማው ሰው ትልቅ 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 እንግዲህ ሾክ የሚያደርግ ነገር ነው ሌላ በኩል ስንወስደው ደርግ ለፖለቲካ ታክቲክም ተጠቀመበት ምክንያቱም ንጉሱንም ያክል ሰው ለማውረድ ቀላል አይሆንም ምክንያቱም ንጉሱ ትልቅ የፖለቲካ ስብዕና አላቸው ፐርሶናሊቲ ካልትም ዴቨሎፕ አድርገዋል እንግዲህ በኃይለ ስላሴ ላይ ማለት ይሄንን ለመጣል አንድን ሰው እኮ ለጣለውቲ መጀመሪያ ማድረግ ያለብሽ ምንድን ነው ስሙን ማጥፋት ነው ስሙን መግደል ነው ቀጥሎ ነው በስሙ ከሞተ በኋላ ሰውየውን መግደል በጣም ቀላል ነገር ነው እና መስከረም ሁለት ያንን ነው ያሳየ ያንን ነው ያሳየ ለማንኛውም አበባ ውስጥ ደግሞ ወደ ኋላ እንመለስና የካቲት አስራ ሁለትንም እንድናነሳው ፈልጌ ነው እርግጥ በዚህ ጠረጴዛ በጣም ሰፊ ውይይቶች አካሂድናል። የሰማዕታት ቀንን በሚመለከት ስለ የካቴት ካወራን ያው ይህንን ማንሳት አስፈላጊ ነው በሚል ነው እንግዲህ ሁለቱ መቼም ይለያያሉ ያው ይሄኛው የካይቲ 16 ስድስቱ ትልቅ ለሀገሪቱ ለስንት ዘመናት የነበረን የዘውድ ስርዓት እንዲገረሰስ ምክንያት ሆነ ለውጥ ተጀመረ ነው የዚህኛው ደግሞ አስከፊ ና በጣም በሀገራችን ታሪክ ውስጥ ጥቁር ጠባሳ የሆነነው የካይቲ 12 19 29 ማለት ነው እንግዲህ በፋሽስት ኢጣሊያ ወረራ ስር የነበርንበት ወቅት ነው አዎ ትልቁ እንግዲህ በአለም ውስጥ ብዙ ጭፍጫፋዎች ተደርገዋል እንደው የናዚ መንግስት ሆን ብሎ አስቦ ሰውን ማጎሪያ ውስጥ እያስገባ የሰው መግደያ ማሽን ሰርተዋል ሰውን በአጭር ጊዜ ውስጥ ደሞ መጨረስ የሚቻልበትን ብልሃት ሁሉ ፈጥሯል ሌላም ጨፍጨፋዎች በአለም ላይ ተካሂደዋል የዚህ የካቲት አስራ ሁለት ተብሎ በ ያው አንድ ቀን ይጠራል እንጂ ከየካይት አስራ ሁለት እስከ አስራ አራት ድረስ ለሶስት ቀናት ነው የተደረገው ይሄ ጭፍጨፋ ደግሞ ምንም ይሄ ነው ብሎ ለማስረዳት ምክንያት የሌለው ያገኘውን ሁሉ ያገኘውን ሁሉ እና በምንም ታምር ደግሞ ጀስቲፋይ ሊደረግ የማይችል ጭፍጨፋ ነው ያው እንደሚታወቀው እንግዲህ ሁለት ምክንያቶች አሉ ትልቁን ምክንያት ከወሰድ ነው የካቲት አስራ ሁለት እንግዲህ ሁለቱ አብርሃም ደቦጭ ና ሞገሳስግዶም ግዶም ግራዚያኒ ላይ ቦምቦች የወረወሩት በራሳቸው ፍላጎትን በምንም በምንም አይደለም የተቀነባበረ ነው ከመጀመሪያው ነው ምክንያቱም በ1929 ገደማ ምንድነው እንግሊዝም ፈረንሳይም ጣሊያንን ጀርመን ጉያ ለማውጣት ተብሎ ኢትዮጵያን ለመመረቅ የተዘጋጁበት ነው የጣሊያኖችም ደግሞ ክርክር ምንድነው የነበረ እን የኢትዮጵያ ህዝብ እኮ የጣሊያንን አገዛዝ አሜን ብሎ እፎይ ብሎ እንደውም ከንጉሰ ነገስቱ አገዛዝ ነጻ ወጡን ብሎ አሜን ብሎ ተቀብሏል ነው ንጉሰ ነገስቱ ቀዳማ ኃይለስላሴ ደግሞ የሚያቀርቡት ጥያቄ የስደት መንግስት ልመስርት የኢትዮጵያ ህዝብ እየተዋጋ ነው ጣሊያንን ቅኝ አገዛዝ እና በስደት ያለ መንግስት መሆኔ ይወቅልኝ ነው አሁን በዚህ መሀል ላይ እንግዲህ የአርበኝነት እንቅስቃሴው ጸጥ የሚል ከሆነ አንድ ትልቅ ነገር ካልተፈጠረ አይ እንግሊዝም ፈረንሳይም ወደምን አዘነበሉ የለም የጣሊያን መንግስት እና አገዛዝ ተስማምቶታል ሊሉ ና የንጉሰ ነገስቱን ሁሉ የፖለቲካ ጥያቄዎች ና ክርክሮች ባዶ ያደርጉ ሆነ ስለዚህ ንጉሰ ነገስቱም ጭምር አንድ ነገር አዲስ አበባ ላይ እንዲደረግ የኢትዮጵያ ህዝብ የጣሊያንን ቅኝ አገዛዝ አሚን ብሎ አለመቀበሉ ያ ደግሞ አዲስ አበባ ከሆነ ትልቅ ፖለቲካ ትርጉም ይኖረዋል ስለዚህ በረጅም የታቀደ ነው እቅዱ ንጉሰ ነገስቱ ያንን እንዲሆን እንትም ብለዋል ምን ያክል እንግዲህ እሳቸው ተሳትፈዋል እንዲሁ ፈቀዱ እንጂ ሌላውን ነባራዊ ሁኔታውን እዚህ አይረዱትም ስለዚህ እነ ደጃዝማች ለጢወሉ ገብሬ እነ ስሞና ደፍርስ እነ ባሻውረድ ሀብተወልድ እንዲው በንክኪ እንኳ ቦምቦቹን ከውጭ በማምጣት ሀጂ በዳሱ እና በልሁ ደገፉም እንደዚህ እነዚህ አንድ ላይ ሆነው ለረጅም ጊዜ ያጤኑበት ነው ከአብርሃ ደቦጭ ና ከሞገስ አስግዶም ጋር አብርሃ ደቦጭ ና ሞገስ በእርግጥ የጣሊያንን አገዛዝ የሚያወግዙት ነው ድሮም ጥለው ነው የመጡት ከኤርትራውያን ናቸው እና ግን ለግራዚያኒ ቅርበት ነበራቸው የሚሰሩትም አሁን የገነተ ልል ቤተ መንግስት ያኔ ገነተ ልል ቤተ መንግስት የሚባለው አዲስ አበባ ዩኒቨርሲቲ ማን ነው ሞገስ አስግዶም የግራዚያኒ ረዳት ነው አብርሃብ ደሞች ደግሞ የጣሊያን የፖለቲካ ቢሮ ሲሰራ ቆይቶ በኋላ ወደዚያ የመጣና ቅርበት አላቸው ስለዚህ ቅርበታቸውን ለመጠቀም ነው እና እንግዲህ በየካቲት አስራ ሁለት ቀን የናፖሊ ልዑል ቪቶሪዮ ማኑኤል ልደት ስለነበረ ኢትዮጵያውያን እንደሚያደርጉት ልማና አደርጋለሁ ብሎ ግራዚያኒ ምጽዋት ለመስጠት የማሪያ ቴሬዛ ለዚህ የኔ ቢጤውም ለምኑም ና ዛ ላይ ማሪያ ቴሬዛ ሁሉ ተደርድሯል ለጣሊያን የገቡ ኢትዮጵያውያን መኳንንት መሳፍንትም ተሰብሰቡ ተብለዋል ጳጳሱም እንዲመጡ ፈልገው ነበረ ግን ጳጳሱ አምሁኛል ብለው በቢላ ክባቸውም አልመጡም ናቸው እዛ ቢመጡ ኖሮ የመትረፍምንትን አይኖራቸው ም ነበር እና ያችን ቀን መረጧት ሁለቱም አንደኛ ምናልባትም ግርግር ስላለ ይመስላል በቀላሉ ሳይታወቁም ለማምለጥም ለመወርወርም ግን ወደ ዘጠኝ ቦምቦች አካባቢ ተወረወሩ ጠዋት ላይ ግራዚያን ቆሰለ የተወሰኑ ሰዎች መቱ እነሱ አመለጡ ከዛ በኋላ ምንድን ነው የሆነው ይሄ የጣሊያን ጥቁር ለባሹም የፖለቲካ ሰራተኛውም ጣሊያን ነጭ ሁኖ ዝም ብሎ ጣውላ ሰሪውም ኢትዮጵያዊ መግደል ነው የጀመረው እና ነጻ እርምጃ ተፈቀደ ምንም በቃ ያለ ምንም ምክንያት ተጓዥን ሁሉ መግደል ይሄ ምንም አይነት እንደው በአለም ታሪክ ውስጥ ጀስቲፊኬሽን እንኳ የለው ቆሰለ በቃ ከቆሰለ ምንድን ነው እንደ አድኖ እንኳ እርምጃ መውሰድ የለም ወይ ይሄን የሚያደርገው እኮ የሰለጠነ መንግስት ነው ያሰለጥን ነው ኢትዮጵያን ሁሉ ብሎ የሚመጣው ነገሩን በጣም ና በጣም ደሞ እንደው ምን ያክል የጣሊያና አረመኔ አስተሳሰብ ርኩስ እንደሆነ የሚያሳየው ማለት ነው እና ለሶስት ቀን ብዙ ጥይት ሰው ፈጁ ገደሉ ያ ለበቃ ሲል ደሞ ቁስለኞች ይሄ በጥይትም ተመቶ ምን የተባለው ወደ ሆስፒታልም የተወሰዳለ እዛው ባለበትም የተቀመጠ እነዚህ እነዚህን በመርፌ ነው የጨረሷቸው አሁን አንዳንድ ቦታ እንደዚህ መርፌም ተገኝቷል የሲሪንጁ የፕላስቲኩ አይነት የተለየ ነው አሁን የካቲት አስራ ሁለት በሚታደስበት ጊዜ ዙሪያውን ሀውልቱ ማለት ነው ዙሪያውን ለዚህ ቫይብሬሽን እንዳያመጣ መንቀጥቀጥ ማለት ነው መኪና ስለሆነ በዛም ያልፈው ኮንክሪት ተሞልቶ ይሄ ሰው የሚዞርበት ማለት ነው ያ በጣም ጠለቅ ተብሎ ነው የተቆፈረው እና እዛ ጋር የተወሰኑ ሰው አጽሞች ተገኝተዋል እንደገና ደግሞ መርፌ ምናልባትም ጣሊያኖች በወቅቱ ይጠቀሙባቸው የነበሩ ቁስለኛውን ምናም ቶሎ እንዲሞት የሚያደርጉበት እሱም ድም ወደፊት ምስቲ ተጠንቶ እውነት እንደዚህ አይነት ነበረ ወይ በዚያን ጊዜ አይጠፋም ሳምፕሉ ና የአይን ማኞች እንደዛ ይላሉ ኮ የተወሰኑ የአይን ማኞች ያሉ መስለኛል አንቺም እኮ አስታውሳለሁ ተስፋ ይሳል እንደዛ ይላል ሁ እንደውም መጨረሻ ላይ ቦርቾሌ የሚባለው ሰው እንግዲህ ሀኪሞቹም ቁጥራቸው አነስተኛ ስለሆነ እየተጠራ እየመጣ መርፌ ይወጋ ነበር ብሎ የተናገረዋለ ለመግደል ነው ለመግደል ህክምና ውስጥ ያልነበረ ሰው እቃ ግምጃ ቤት የነበረ ሰው አምጥተ ዶክተር ልብስ አልብሰ መርፌው ጋ ስትለው ያው ግደል ከማለት ኢትዮጵያን ደግሞ ይሄን አያውቁትም መርዝ እየተወጉ መሆኑን እኮ አያውቁትም እየታከምን ነው ነው እነሱ የሚያስቡት እሱ በጣም በጣም ይገርማል እኮ እንግዲህ በአንድ በኩል ይሄ ሲኖር በሌላ በኩል ደግሞ ይህንን የሚቃወሙ የጣሊያን ደግሞ ወታደሮች ነበሩ እንደውም ጋሽ ተስፋ የሳህሉ የሚያነሳው አንድ ሰው የደበቀ ሰዎችን ሲያሻግር የነበረ ሰው በኋላ ላይ እሱም እርምጃ ተወሰደበት ብሎ ያወራል።ከሚኒሊክ ከሚኒሊክ ሆስፒታል እንግዲህ ማንነቱ አይታወቅም አንድ የጣሊያን ወታደር ብቻ ሳይሆን ባለማዕረግ ነው ባለማረግ መኮንን ነው እና ጠዋት ሂዱ ብሎ አስወጥቶ ወደ በዚህ አሁን የጀርመኒ ኤምባሲ ያለ አለ በዛ በኩል ሰዎቹ አምልጠዋል ግን ይሄ ድርጊቱ ታውቋል ምክንያቱም ከሆስፒታሉ ዳቦም እያመጣ ሲሰጥ ነበረ በዛ ምክንያት ይመስለኛል ወዲያውኑ እንግዲህ ተይዞ ተወስዷል ማረሩ ተገፎ ዛው ላይ ያስታውሳሉ ሳቸው ሌላ ቦታም እንደዚሁ ፕሮፌሰር መስን ወልድ ማርያም ያነሱት አለ አንድ በዚሁ ራዲዮ ካንቺ ጋር ባደረጉት ንግግር ነው እዚህ መድህን ያለም መስካ ሄዙናል መድህን ያለም አካባቢ አንድ ጣሊያን ቤት ያሰራ ነበር ና ሰራተኞቹን አትርፏቸዋል እንግዲህ መቼስ በመጥፎ ሰው መካከል እኮ ጥሩና ጽድቅ አይጠፋም እንደ እንዳለ በጅምላ ሊፈረግ አይቻለም ሶሻሊስቶቹም ነበሩ ከፋሽስቶቹም ጋራ እና ይህንንም እንደ ማንሳት ያስፈልጋል ብዬ ነው ወደ ጣሊያንም የጮኋሉ አሁን በሶስተኛው ቀን አቁሙ ሲባል ማለት ነው ከሮም ነው የታዘዘው አንደኛውን መግደል ምን የሚባል ነገር እንዲቆም ታዘው ነው ያቆሙት ያ የሆነ ምንድን ነው አንደኛ ከዚህ የተወሰኑ ጣሊያኖች ይሄ ተገቢ አይደለም ያለዋል እና ጉዳዩ ሮም እንዲሰማ ሩዶልፎ ግራዚያኔ ሮም እንዲሰማ አልፈለገም ይሄ ነገር በምንም ታምር ማለት ነው ምክንያቱም ትልየሚያስጠይቅም ነው ለኢትዮጵያም ደግሞ ጥሩ እንትን ነው ይው ጣሊያን እንደዚህ እያደረገ ነው እየጨፈጨፈ ነው የሚለው የውጭ ሀገር ኤምባሲ እንግሊዞችና ፈረንሳዮችም እንደዚህው አሳውቀዋል የሚመለከታቸው ሀገሮች ማለት ነው ያ የፖለቲካ ተጽዕኖውን ወደ ቀዳማ ኃይል ጥያቄ ስለሚያመዝነውም ነው ቶሎ እንዲቆም የተደረገው እና ትልቁ በሀገራችን መችም ከሰላሳ ሺህ እስከ ሰላሳ ሶስት ሺህ የሚሆን ህዝብ እኮ ያለቀበት ነው እንደዚሁ በቀላሉ ኮ ታስቦ መዋል የሌለበት ባል ነው መታሰቢያ መሆን ያለበት ነው ይሄ አሁን ታስቦ ነው የሚውለው ወትሮ ምንድን ነበረ እስከ አስራ ዘጠኝ ስልሳ ስምንት የሆን ስልሳ ሰባት ላይ እርግጠኛ አይደለሁም ዝግ ተደርጎ ማለት ነው ስራ ዝግ ሆኖ በደንብ በትልቅ የሚከበር ነው ቤተ ክርስቲያኗ እንደዚሁ ትልቅ ፕሮግራም ታዘጋጃለች ቀይ መስቀል ትልቅ ፕሮግራም ያዘጋጃል ጦር ሀይሎች ትልቅ ፕሮግራም ያዘጋጃል አጠገቡ ያለ የካይታ ሁለት ሆስፒታል እንደዚሁ ትልቅ ዝግጅት ያዘጋጃል እና በስነ ስርአቱ ታሪኩ እየተነገረ ምን እያለ በከፍተኛ ደረጃ ተከብሮ የሚውል ነበረ 6ሳስምንት ላይ ደርግ እንግዲህ በአል ብሔራዊ በዓላትን ማጣጣም ፈለገ እና ያኔ እንቆቅልሽ ቅልሽ የሚሆንብ አርበኞች ተጠይቀዋል ሰዎች ከጥንታዊት ኢትዮጵያ አርበኞች ማህበር ወደ ደርግ ተጠርተው ምን ይሻላል የካይታ አስራ ሁለትን ዝም ብሎ ታስቦ የሚውል ባል ብናደርገው ዝግ ከሚሆን ምክንያቱም ከእስልምናም ለማስገባት ስለፈለጉ ነው እንግዲህ ወቅቱ ደርግ ስለሚ ተፈራሚ ይሁን ምን አረበኞቹ እንስማማለን ብለው ነው ያሉት ግን አሁንም ቢሆን የዛ ባዕል እንደው ዘር ሳይ ሳይለይ ሃይማኖት ሳይለይ እድሜ ሳይ ሳይለይ ኢትዮጵያን የተጨፈጨፉበት እለት ስለሆነ አስራ ሁለት እንላለን እንጂ አስራ ሁለትም አስራ ሶስትም አስራ አራትም ነው እንደዛ ሲደረግ የነበረ ለየት ተባለ ክብር እንደው ቢታወስ ቢዘከር በጣም መልካም ይሆናል ለወደፊቱም እንደዚህ አይነቱ ጭፍጭፋ አስከፊ መሆኑን እንደገና ማሰቢያ መዘከሪያ ም ይመስለኛል በተለይም ደግሞ ጣሊያን እንደ ቢገዛ ኑሮ ሚሉ አሁን አንዳንዶቹ ያው ከእኛም ከማስተማር ጉለት ይሆን በሀገራቸው ተስፋ ከመቁረጥ ይሆን ወይ የሌላውን ሀገር በደንብ አውቀው የእኛን እና ማንነትን በደንብ አድርገው ስለማያውቁ ጣሊያን ቢገዛን ኑሮ ብሎ የሚከራከሯላ አለ እኔ መጀመሪያ ላይ መመልስላቸው ይሄን ነው ጣሊያን ቢገዛን ኑሮ አንድ በአንድ እያለ እንደ አስራ ሁለቱ ምክራየት እየፈለገ ይጨርሰን ነበረ የአባተ መሬት ይሄኔ የነጭ መሬት ይሆን ነበር ከዛ በኋላ ያንተ የፖለቲካ ነጻነት ምን ልታወራው አትችልም ረጋ ብለህ እያልኩ ነው እና ብዙ ጊዜ ለእንደዚህ አይነት ንትርኮች ና አተካራዎች ክርክር አልለውምን የምክንያቱን መሰረት ስለማሌዝ የካቴት አስራ ሁለት ነው ማለት ነው እውነት ነው እንግዲህ ከዚሁ ጋር ደግሞ የካቲት ሀያ ሶስት አለ የአድዋ የአድዋ ድል ቀደም ተከተሉን ጠብቀን አደለም የምንወያየው አበባው ዛሬ ጭብጦቹም እኮ ወዲ ያና ወዲ ናቸው እንትኖች ጉዳዮቹም አንዱ የድል ይሆናል አንዱ የሀዘን ይሆናል የሀዘን ይሆናል ሀዘኑን ጨርሰናል አሁን ወደ ድሉ ኒድ ብዬ ነው የካቲት እንግዲህ አድዋ አድዋ መቼም ያልተጠቀምንበት ትልቅ የፖለቲካ ና የታሪክ ሀብት ነው ደስ ሲለን የአፍሪካ ድል ነው እንላለን ደስ ሲለን ደግሞ ዝም ብሎ የከሌ የከሌ እያልን እርስ በርስ ደግሞ እንጨቃጨቅበታለን አይ ምንሊክ ባይኖር ኑሮ የለም ድሉድል አይሆንም ነበር አይ አደለም አዋሎን ባይኖር ኖሮ ደግሞ የለም ሚኒሊክ አያሽፍ ነበር ይሄ የድል ሽሚያ ይዘናል ቅርብ ጊዜ ተነስቶ ማያውቅ ነውር ማለት ነው አደለም አው አሉም ትልቅ አስተዋጽኦ አድርጓል ምን ክ ያንን እንግዲህ ንጉሰ ነገስቱ ትልቁ ምልክት ውሱ ነው ያገሪቱም ግን ከዛ አልፎ ሰራዊት ሲዘምት በመንገድ ላይ እኮ ላጋሰስም እንደው ድርቆች ያቀበለች ሴት ውሃ ለጠማው አንድ ፋጋ ውሃ ወይ አንድ ጥዋ ውሃ የሰጠች ሁሉ ትልቅ አስተዋጽኦ አድርጋለች እና ና አንለውም አድዋ እንግዲህ የካቲት ላይ ወደቀው ታስቦበት ሳይሆን ሳይታስብበት ነው በአጋጣሚ የመጣ ነው ምክንያቱም ጥቅምት ላይ ነው የታወጀው አዋጅ ጥቅምት ሁለት ከዛ በኋላ የሆነው ምንድነው እንግዲህ ሰራዊት ማጓጓዝ ና የስንቅ ችግር ነበር በእዚያን አመት ምንድነው የሆነ ከሱ ከ1887 ላይ 1888 ላይም ጣሊያኖቹ አስቀድመው ለጦርነት ሲዘጋጁ ጠመንጃ ብቻ አይደለም አማራጭ አድርገው የወሰዱት መድፍን መትረየስም ብቻ አይደለም በኢኮኖሚ ማዳከም ኢትዮጵያ በኢኮኖሚ ለማዳከም ደግሞ የኢኮኖሚውን ሊያዳክመው የሚችል የግብርና ሲዳከም ነው ስለዚህ ትልቁ ብልሀት የኢትዮጵያ ግብርና የተመሰረተው የበሬ እርሻ ላይ ነው ስለዚህ የከብት በሽታ ማስገባት የከብት በሽታ አስገቡ እንግዲህ በሀማሴም ከህንድ አመጡ ባባ ደስታ የተያዙ ከብቶች ና እነሱን እዛ ለቀቋቸው በአንድ ጊዜ ነው ሰሜን ኢትዮጵያን ያጥለቀለቀው በበሬ ከሌለ ማረስ አይችልም ህዝቡ እና በዛ ምክንያት ምን ሆነ እንግዲህ ህዝቡ በሬ አለቀ በእጅ የሚቆፍሮ ቆፍሮ ትንሽ ዘራ ግን ይባስ ብሎ ደግሞ ድርቅ መጣ እንደገና እንግዲህ እግዚአብሔር መከራ ሲያበዛ አይቻልም ነው የሚባሉ ከድርቁ ቀጠለና ደግሞ አንበጠ አረንጓዴውን ነገር ሁሉ ፈጀ ስለዚህ ምን ይልክ ከጥቅምት ጀምሮ ገና ክተት ሲታወቅ ጀምሮ ያስጨነቃቸው ምንድ ነው እንደው እህል የት ይገኛል የሚሄዱበት አካባቢ ምንም ስንቅ የለውም ቅድም ስንጀምርም እንዳልኩሽ ገብቶሻል ዘመቻ የካቲት የሚመረጠው ለምንድን ነው ስለ ስንቅ አይታስብ ያኔ ግን ጭንቅ ነበር እና ጣይቱ አብዛኛውን የጣይቱን ሚና ባዷ ስናነሳ አይ እንትን በዲፕሎማሲ አንቶኔሊን እሷናት እኮ ገትራ የያዘችው በእርግጥም ከምንሊክ ተላሳላሽነት የእሷ ጥንካሪ የበጅ ነበር ሲፏልል ዝማትለውም አፋፉን ምታስይዞ የነበረ እሷ ነች አድዋ ላይ ደግሞ እንደዚያው ለት ለት የቆሰለውን ውሀ እያጠጣች እንግዲህ ከምትመራው የሴትም የወንድም ወታደር ጋራ ቢያንስ ወደ አስራ አምስት ሺ የሚቆጠር በሷ የሚታዘዝ ሰው ነበር ግማሹም ወታደር ነው እና አድዋ ላይ እንደዛ አስተዋጽኦ አድርጋለች እያበረታታች ምን ጦርነቱ ላይ ተሳትፋ ከምንል የበለጠ የጣይቱ ሚና ስንቅ ማደራጀት ነበር ካለበት አካባቢ ከመሀሉም ኢትዮጵያ ካልተጎዳው ይሄ የከብት በሽታም ካልደረሰበት እህል ተሰባስቦ ወረይሉ ወረይሉ አሁንም ያመለክቱታል እዚህ ነበረ ጎተራ የአድዋ ሲዘመት ዘመት የከሌ ጦር በዚህ ያረፈ ዚህ ነው ብሎ ከዛ በኋላ መሀል ላይም ሲያልቅ ደግሞ ምንድን ነው ጣይቱ መቼም ዘመደ ብዙ ናት ወረሴህ ምትወለድበት ነው ስሜን ወገራ ምትወለድበት ነው ደብረታቦር ምትወለድበት ነው ጎጃ ማዴት ምትወለድበት ነው ወሎ ውስጥ መቼም የእሷ ትውልድ የሌለበት የለም ላስታ ትውልድ አላት ስለዚህ ከዚህም ከዛም በተለይ ከስሜን ከዚህ ጃናሞራ አካባቢ በግ እህል እንዲመጣ አድርጋ መሀል ላይ ምክንያቱም ከአምባላጌ ጦርነት በኋላ የመቀሌው ነበረ ከዛ ደግሞ እያላድል የመጣ ጦርነቱ እየተጓተተ መጣ ከተጓተተ ደግሞ ምንድን ነው የሚሆነው ይራባል ሁለተኛ ጦሩ ደግሞ ሊበተን ይችላል ለምንድን ነው የሚበተነው ክተት ሲባል ኮ የባል አገር ጦር ነው የሚሄደው አሁን የካቲትም የሚፈለገው ለዘመቻ የሚመረጥበት ምክንያት አንደኛ ምንድን ነው በዛ ሰዓት ላይ ባል ባብዛኛው በአብዛኛው እህሉን ሰብስበዋል ምን ብሏል እና ስራ ስለሌለው እስከ ግንቦት ወይ እስከ ሰኔ ድረስ ለእርሻ ብዙም ያን ያክል ትልቅ እርሻ ስራ ስለሌለ ዘምቶ መመለስ ይችላሉ ያ ሁሉ እንዳይሆን ትልቅ አድርጋ ይዛ አደረገች ዞሮ ዞሮ አምባላጌጋ ተዋጉ ከዛ መቀሌ በአጋጣሚ እንግዲህ ከመቀሌው ከመባ በኋላ ጣሊያኖች ወደ አዲግራት ሲሄዱ ምን ይልክ ወደ አዲግራት አልተከተሉም እንደም ወደ የትሄዱ ወደ አድዋ አቅጣጫ ሄዱና ይህ ላይ ሰፈሩ ይህ እንግዲህ በዚህ በአድዋና በዚህ በእንጢጮ መካከል ናት በተራራ የተከበበች ስለሆነ ጣሊያኖች የሚፈልጉት ይሄ ሜዳ ላይ መዋጋት አደለ መትረየሶቻቸው መድፎቻቸው አለምንም ጥርጥር ስራቸውን ይሰራሉ እንደዛ ሲሆን ተጠንቅቀው ሰፈሩ ከዛ እንደገና ወደ አድዋ ዞር አሉ ና አድዋ ሄዱ አድዋም እንዲህ የሚያስነካ ቦታ አደለ እና የካቲት ሀያ ሶስት እንግዲህ የመጨረሻው ውጊያ መጣ ከዛ በፊት ጣሊያን ሁለት ሶስቴ ሞክሮ ነበር ለጦርነት የተዘጋጀ የተሰለፈ አስመስሎ ከአዲግራት ወደ የተመጠው ነው እንጢጮ ሰፈሩ እንጢጮ ሻል ያለ ቦታ ስለሆነ ሰፋ ያለ ሜዳማም ብዙ እንዳድዋ ተራራ የበዛበት አደናጋሪ ቦታ አይደለም ግን ወደ እንጢጮ አልሄድም ምንሊክ ምክንያቱም እዛም መካሮች አሉ እነራሰሉላ አሉ የጣሊያንን ጸባይ ገና ከዶጋሊ ከሳሀጢ ጀምሮ ያውቁታል አሁን አሁንና ማለት ነው እነዚያ ያደረጓቸው ሰልፎች ኢትዮጵያውያንን ስበው ወደ እንጢጮ ለማምጣት ነበረ የኢትዮጵያውያን ምንም በዛ አልተታለሉ የመጨረሻው አማራጫቸው እንግዲህ ሌሊት ተጉዞ ጠዋት ላይ ድንገተኛ ጦርነት ሰርፕራይዝ የሆነ ጥቃት መሰንዘር ነበረ እሱን እንግዲህ በብዙ ምክንያት ከዚህ በፊትም ብዙ አውርተንበታልና አልቀናቸው ናቸው ግን ትልቁ ነገር የቦታው ስትራቴጂ ጠራ በተራ መምጣታቸው ደግሞ ለኢትዮጵያውያን ምቹ ነበር ከሁሉ በላይ ደግሞ የአድዋ ጦርነት እንደዚህ ረድፍ ሰርቶ በሞደርን ኮንቬንሽናል በሆነ መንገድ ከሩቅ እየተታኮሱ አይደለም ቦታውም ለመድፍ ውጊያ አመቻ አይደለም ለመትረየስ ውጊያም አመቻ አይደለም አብዛኛዎቹ ጦርነቶች ያው አድዋ ተብሎ ይወሰዳል እንጂ ውጊያዎቹ ብዙ ናቸው ወደ ስምንት ቦታ ነው ውጊያ የተካሄደው በአንድ ቀን ብቻ ማለት ነው አብዛኛዎቹ ውጊያዎች ምንድን ናቸው የቅልቅል ውጊያ ናቸው ቦታውም ጠባብ እንትን ስለሚሆን ቶሎ ነው የሚቀላቀሉት እዚያ ላይ ትልቅ ታምር የሰራው ከጠመንጃ ይልቅ ምንድን ነው የጠመንጃ ብዛት መኖሩ መኖሩና ብዙ ሰራዊት ከጣሊያን ያልተናነሰ ጠመንጃ መያዙ አንድ ሁኖ ማለት ነው ጎራዴ ኢትዮጵያውያን ጎራዴ ይዛሉ ሁሉ ጊዜ ክብርም ነው ጎራዴ ጠመንጃ ብይዝም ጎራዴውን አይጥለው ስለዚህ ጎራዴ ክብር ይሆናል የጎራዴው ሰገብ አይነት የእጁ ደግሞ ይሄ የእጅጌ የሄልቱ የእሱ ሁሉ አይነት ክብር ማድረግ የሚገልጽ ነው ጣሊያኖች ጎራዴ የያዙት እንትኖች ናቸው መኮንኖች እሱም ደግሞ ይሄ ለክብር የሚሰጥ ጭቀጭን ሻምላለች ያለ እንደዛ ነው እና ለጣሊያን ወታደሮች በጣም ትልቅ መከራ የሆነባቸው ኢትዮጵያውያን በጎራዴ ውጊያ ማንም አይችላቸውም በጣም ፈጣኖች ናቸው እነሱ ግን ምንድን ነው አንድ ጎራዴ የላቸውም ያላቸው ይሄ ሳንጃ ነው ባዮኒክ ከሳንጃ ና ከጎራዴ ትልቁ በጣም ማኒወረብል ደግሞ በእጅ የጨበጣ ውጊያ ላይ ጎራዴ ነበር እሱ በጣም በጣም ትልቅ ታምር ሰርቷል ሌላው ያው ኢትዮጵያውያን የሚያስቡት ምንድን ነው ጊዮርጊስ አይጥለን ለየት የሚያደርገው የዚህና ሀገር ውጊያ ያሁል ጊዜ ታቦት ተይዞ ይኬዳል ሁለተኛ ሱባኤ እያዛል ጸሎትና ምዳ እያዛል ዝም ብሎ አደለምንት የሚባለው በየአድባራቱ ያ ሁሉ ከንቱ ነው ማለት አይቻለም ትልቅ ውጤት አለው ዞሮ ዞሮ ስነልቦና እና እግዚአብሔር ተበድለን ነው እንጂ በዳይ ሁነን አደለምንዋጋው ና ይረዳናል የሚለውን ነገር እዛ ጦርነቱ ላይ የአክሱም ካህናት ስእለ ማርያምን ይዘው ይጸልያሉ ታቦት ተይዟል ቀኑ እለቱ ደግሞ ጊዮርጊስ ነው ጊዮርጊስ መቼም በለተ ቀኑ ይራዳናል የሚልም ስላለ ያ አስተሳሰብ ትልቅ ሚና አለሁ ብዙ ጊዜ ይሄ በውጭ ወረራ ላይ ይሄ የኦርቶዶክስ ቤተ ክርስቲያን ትልቅ ሚና ተጫወታል ይሄ የልዕልናን የበላይነትን የአሸናፊነትን ሞራል እና ስነ ልቦና በማምጣት መንገድ ማለት ነው ያ ቱርኮችም ጋር ስንዋጋ ግብጾችም ጋር ስንዋጋ ጣሊያንም ጋር ስንዋጋ የነበረ ነው እና ጣሊያንም ደግሞ ለምሳሌ ትልቅ በኋላም ሲመጣ ጠላት አድርጎ የቆተራት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነው እና ብዙ አቃጥሏል ከማቃጠል ይልቅ ደግሞ ምንድን ነው ያተኮረው ሊቃውንቱን መፍደት ምክንያቱም እስቴቱን የተሸከሙ አገረ መንግስቱን የሚረዱ ምን ያሉ የሚያጠናክሩ እነሱ ስለሆኑ ያነበር ብሎ ነበር ና የካቲት በዛ መንገድ ነው እንግዲህ የካቲት ሀያ ሶስት አስራ ስምንት ሰማኒያ ስምንት የተጠናቀቀው ግን ረጅም ጉዞ ስለ ስለነበረ የአጋጣሚ ጉዳይ ሆኖ ነው አድዋ የካቲት ላይ የወደቀው እንጂ ጦርነቱማ አስቀድሞ እኩ ጥሪውም ጥቅምት ላይ ነው በሁለቱ ሰራዊቶች መካከል ደግሞ ጦርነት የተጀመረው ጥር ላይ ያው ጣሊያን ብዙ እንትን የኢትዮጵያን ባህር ያልተረዱትም ረጅም ጊዜ እንደው የጣሊያን ሊቃውንት ቢያጠኑትም ማለት ነው አስራ ስምንት ኦልሞስት ስልስ ዘጠኝ አካባቢ ጀምሮ ሲያጠኑት ነበር የጣሊያን የጂኦግራፊ ሶሳይቲ ሁሉ ሰዎች እየላከ እናንተ ሆነ ሁሉ የዛ ምንትን የነበሩ ናቸው እና ያሰቡት ምንድነው ነው ቀጥታ መጠው የንጉሰ ነገስቱን ሰራዊት ያገኙታል ድባቅ መቱታል አለቀላት የኢትዮጵያ ጉዳይ ብለው እና የድፍረት ድፍረት ኮ ስታስቢው እሺ አስመራ ነበረ ትልቁ ዋናው ሰፈራቸው ከአስመራ መረብን ተሻገሩ እሺ ከዚያ ወደ ደብረ ሀይል አካባቢ ተዋጉ ምን ራስ መንገሻንም ሽሽ ነው ያለው ብትሻሽሻ ምክንያቱም ጠላትንም መሳብ ነው የምንሊክ ታክቲክም ሰርቷል ጠላት ወደ መሀል በመጣ ቁጥር ጥሩ እንትን የሚያገኘው ጥሩ ማሸነፍ እድል የሚያገኘው የኢትዮጵያ ሰራዊት ነው ስለዚህ መቀሌ ሰፈሩ ከመቀሌ እንደ ገና ወይም ደግሞ የት መጡ አምባላጌ አምባላጌ ላይ ፊት ለፊት ጣ አሁን አምባላጌ ላይ ሲሸነፉ ምን ያክል ትንሽ ፈቀቅ ብለው አይደለም እኮ ን የተዋጉት መቀሌ ነው የሄዱት እዛ ጥሩ ምሽግ ነበር መቀሌ ሲሸነፉ ደግሞ እንደገና ተመልሰው እዛ አዲግራት እና አመጣጣቸው አንድ አገር ይዘው በደንብ ምሽግ የእርድ እየሰሩ ምናምን በማይለቁበት መንገድ ህዝቡንም እያሳመኑ ሳይሆን ዝም ብሎ እንደው የግልብ ያለ አይደለም ወደ መሀል ገብተች ምን ያው ነጭነን አንሸነፍም ሰልጥነን አለ ምኑም አለ ስንገጥመው አንድ ከዛ በኋላ ነገሩ አለቀ ኢትዮጵያ በጃችን ገባች ነበር ግን ምን ከነሱ ከእነሱ የበለጠም የጦር አዋቂ ነው ና አገሩንም ያቀዋል የጣሊያንም የጦር ብልሀት አልጠፋውም አልዘነጋውም እሺ አበባው ሁሉ ጊዜ መቸስብ በታሪክ ከአንተ ጋራ መወያየት በጣም ነው የሚያስደስተኝ ወደ ስንሄድ ወደ የካቴት አምስት ወደ አጼ ቴዎድሮስ ስንሄድ ከእኔ ይልቅ ያንቺ የታሪክን እንትንም ነው እኔ ዘንግቸዋለሁ ልክ ነው አጼ ቴዎድሮስ አምስት ላይ ነው የካቴት አምስት ላይ ነገሱት ይ አጼ ቴዎድሮስ የካቲት አምስት መንገሳት አንድ ትልቅ የታሪክ ምዕራፍ ነው እሱም የታሪክ ምዕራፍ ነው ዝም ብሎ እንደሚባለው ድሬስ ላይ ነገሱ ከዛ በኋላ ያው ንጉሰ ነገስት ሆኑ ካሳ ደጅ ካሳ ንጉሰ ነገስት ዳግማዊ ቴዎድሮስ ሆነ ብቻ አይደለም ታሪክ የሸገር ካፌ አድማጮች እዚህ ጋር ይቅርታ እንጠይቃለን የካቲት በኢትዮጵያ ታሪክ ውስጥ ምን ምን ሁነቶችን አስተናገደች ተነስቶ የተለያዩ ቀኖችን እያነሱ ነበረ በውይይቱ ቀደም ሲል ያደመጣችሁት ገና ያልተነሱ ነጥቦችም አሉ የካቲት አምስት ምን ሆነ ለሳምንት ቀጠሮ ይዘናል ለዛሬ የተዘጋጀው እዚህ ላይ ይደመደማል ሸገር ካፌ ሸገር ካፌ

ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 121 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን